ይህንን በቀላል ወጪ የሚሰራ ዲኮር አብረን እንመለከታለን። የሚያስፈልጉትን ነገሮች በጥንቃቄ ለመመልከት ሞክሩ። ቀላል ነው፣ ቤት ውስጥ መስራት ይቻላል። ሰላም ጤና ይስጥልኝ የአይሪች ታይም ቻናል ቤተሰቦች እንዴት ናችሁ? ዛሬ ቀለል ያለ ዲኮር እሰራላችኋለሁ። ለዚህ የሚያስፈልጉን ነገሮች ፊኛ የተለያዩ ቢሆኑ መልካም ነው። በተለይ ሻይን የሚያደርጉ ቢሆኑ እንደዚህ መልካም ነው፣ ምክንያቱም ስትወጥሯቸው ጥሩ ቅርጽ ይዘው ይመጣሉ። ሌላ ፕላስተር፣ ጉጠቶች፣ መቀስ እነኚህ ማቴሪያሎች የሚያስፈልጉ ናቸው። ሌላው ደግሞ ብረቱ በቀላል መንገድ እንደዚህ በፌሮ ማዘጋጀት ትችላላችሁ። አንድ 6 ሜትር ቁመት ያለው ፌሮ እንደዚህ አጣማችሁ ልትሰሩት ትችላላችሁ። ይሄንን ስትመለከቱት ምናልባት ሊመጣ ላይችል ሊመስል ይችላል፣ ነገር ግን ይመጣል። በኋላ የምታዩትን ቅርጽ ይዞ የሚመጣው አሁን ያዘጋጃችሁት ማቴሪያሎች ናቸው፣ እነኚህ ናቸው። ሌላው ግን ሊጠቅማችሁ የሚችለው ዋናው ነገር ምንድነው? የፊኛ መንፊያ በእጅ ወይም ደግሞ በሌላ ማቴሪያል ከምትነፉት ይሄ እጅግ በጣም የተሻለ ነው። ቶሎ ቶሎ ይነፋላችኋል። ብሎም ደግሞ ይቅርታ እንግዲህ በደንብ ሳላስረዳችሁ ወደ ያለቀውን ለማየት ተገደዳችሁ። እኔም ደግሞ ምናልባት ሰራው በወቅቱ የነበረው ሰዓት ታይሚንግ በቂ ስላልነበረ ለዛ ነው ድምጹ አንሷል ብዬ ስላሰብኩኝ ነው ላስረዳችሁ የመጣሁት። በመሰረታዊነት ዋና የሚያስፈልገው ነገር የፊኛው መንፊያ ነው። የፊኛው መንፊያ ማኑዋል አለ፣ እንደገና ደግሞ የኤሌክትሪክ አለ። እዚህ ላይ ሐሳቡ ከጠፋባችሁ ወይም ደግሞ የማታገኙቸው ማቴሪያል ካሉ ኮሜንት ላይ አስቀምጡልኝ። እኔም ጋሉ መርካቶም አሉ እጠቁማችኋለሁ። ምናልባት ጌጣጌጦቹም ሊሆኑ ይችላሉ። የወረቀቶቹ ጌጣጌጦች ብዙ አይነት ነው ያሉት፣ እኔ ብዙ ያልተጠቀምኳቸው አሉ። ሌላም ጊዜ ዲኮር ስለምሰራ ወይም ደግሞ ከዚህ የተሻለ የፊኛ ዲኮር ስለምሰራ እሱ ላይ አሳያለሁ ወይም ገልጻችኋለሁ ብዬ አስቤ ነው። እንዳልኳችሁ ፊኛ በከፍተኛ ሁኔታ ይፈልጋል። ምናልባትም እስከ 1000 ፊኛ ይፈልጋል ጥሩ ዲኮር ለማዘጋጀት። ወይም ደግሞ ፊኛው ሲበዛ በተለይ ከወገቡ በታች ያለው የብረቱ አካል በፊኛ መሸፈን መቻል አለበት። ሌላው 2 የከለር አምፖሎች ያስፈልጋሉ፣ ዳርና ዳር የምናደርጋቸው። ዲም ላይት እንኳን ያን ያህል አስፈላጊ አይደለም። 2 ግን የከለር አምፖሎች ወይ ሰማያዊ ሊሆን ይችላል ወይ ቀይ ሊሆን ይችላል። ከለር አምፖል ትልቁን ብታዘጋጁ መልካም ነው፣ ምክንያቱም ከስር ሆኖ ፊኛው ሲበራበት ጥሩ ምስል ይፈጥርላችኋል ማለት ነው። ሌላው ብረቱን እንዳልኳችሁ 6 ሜትር ወይም አንድ ሙሉ ፌሮ ብታጣሙሙት ይሄንን ቅርጽ ይዞላችሁ ይመጣል። የፊኛ መንፊያው እንዳልኳችሁ የማኑዋል አለ፣ ብሎም ደግሞ የኤሌክትሪክ አለ። እሱን መጠቀም፣ እሱን ካጣችሁ የት እንደሚሸጥ ምናልባት ልጠቁማችሁ እችላለሁ። የኤሌክትሪኩም የማኑዋሉንም መርካቶ አለ። ኮሜንት ላይ መልእክት ብታስቀምጡልኝ የት እንደሚገኝ ልጠቁማችሁ። እዚህ ላይ የዘነጋዋት ምንድነው ስዘረዝርላችሁ ላይት አለች፣ ተቀማጭ ላይት ወይም የምታብረቀርቅ ላይት አለች። መሬት ላይ ተቀምጣ ወደ ላይ የምታበራ ወይም ደግሞ ግድግዳው ላይ ብርሃን የምትሰጥ። ሌሎችም የዲም ላይት የግድግዳ ብርሃኖች፣ ሌሎች አምፖሎችም ከፈለጋችሁ እነሱንም እንደዛው ተጠቁማችኋለሁ። እኔ እሱን ተጠቅሜያለሁ። እሱም መርካቶ ጆንያ ተራ ይገኛል። ምናልባት ስልኮች ከፈለጋችሁ፣ መረጃዎችን ከፈለጋችሁ ስለነሱ ስለ ላይቶቹም ኮሜንት ላይ መልእክት ታስቀምጡልኝ ትችላላችሁ፣ ወይም በቴሌግራም መልእክት ካስቀመጣችሁልኝ ስልክ ልከላችኋለሁ። የት እንደሚገዙ ፊኛዎቹ በብዛት ምናልባት መርካቶ ላይ 100 ፍሬው ፊኛ 100 ብር ነው፣ ወላም ደግሞ 110 ብር ወይም አሁን ምናልባት ጭማሪ ቢኖረው እንኳን እስከ 150 ብር ድረስ ነው። ያንን የምትፈልጉ ከሆነ መረጃዎችን አስቀምጡልኝ ወይም መልእክቶችን አስቀምጡልኝ ወይ በቴሌግራም ወይም ኮሜንት ላይ ብታስቀምጡልኝ እጠቁማችኋለሁ። ሌላም የዲኮር ፊኛ ስለምሰራ በዛ ላይ ሙሉ መረጃዎችን ላቀርብላችሁ ዝግጁ ነኝ። ጎብኙት፣ ብዙ መረጃዎችን ጠቁማችኋለሁ። የደውል ምልክቷን ኦል አድርጓት፣ አዳዲስ መልእክቶች ሲደርስ እናንተ ጋር መልእክት እንዲመጣ ሰብስክራይብ ስታደርጉ የደውል ምልክቷን ኦል የምትለዋን ከላይ ያለችውን ወይም ደግሞ በደውል ምልክቷ በሁለቱም በኩል የተከበበችዋን እሷን ምልክት እንድትነኳት ጋብዛችኋለሁ።
ለዚህ ቻናል አዲስ ሆናችሁ ላይክ ሼር ሰብስክራይብ አድርጉ ይጠቅመኛል ያበረታታኛል መልካም ጊዜ ይሁንላችሁ ባይ